ሰላም ጤና ይስጥልን ክብራትና ክብራን አድማጮቻችን ነው አውደ ቱሪስት ጀመረ እንደምን ቆያችሁ እንደምን ከረማችሁ ሳምንቱ እንዴት አለፈ በስራ በተለያዩ ማህበራዊ ጉዳዮች እኛን ሳምንቱ በቱሪዝም ይዘንላችሁ መጥተናል ሳምንቱን በመልካም በፍቅር በጤና እንዳለፈ ተስፋ እናደርጋለን ይህ ዘውትር ሐሙስ የሚቀርብላችሁ ትኩረቱን በቱሪዝምና ቱሪዝም ጉዳዮች በሆቴልና ሆቴል ነክ ጉዳዮች ተግላለ ስናረጋው በሆስፒታሊቲ ጉዳዮች ላይ የሚያወራው የሬዲዮ ፕሮግራማችሁ ጀምሯል ፕሮግራሙን ለቀጣዩ አንድ ሰዓት በመምራት እኔ ዘሪውን አለማየው እንዲሁም ተግስባኔ አብረናችኋለን አብረናችሁ እንድትቆዩ እየጋበዘን ለሐሳብ አስተያየታችሁ ባጭር የጽሑፍ መልእክት 6804 ላይ ሐሳብ አስተያየታችሁን ብታጋሩን አለን እንላለን በመስመር ስልክ ደግሞ 011554319 ላይ አለን ፕሮግራሙ የሚደመጠው ከአዋሽ ኤፍኤም 90.7 ላይ ነው ፕሮግራሙ ወደ ቱሪስት ነው መልካም ቆይታ ያያልን እንደ ተለመደው ወደ አንድ የቱሪስት መዳረሻ ወይም ደግሞ ሀገር ሀገር የሚል ሙዚቃ ተጋባብዘን እንመጣለን ከዛ በፊት እጂ እንግዲህ ያው የተለያዩ ዝግጅቶች አሉን ወሬዎችን ይዘናል ዛሬ እንደምታወቀው 1 ሚሊዮን ዲያስፖራ ወደ ሀገር ቤት የሚል የጠቅላይ ሚኒስትሩ ጥሪ ከተላለፈ በኋላ ያን በተመለከተ ምናወራቸው ምን ጥቅሞችን ያስገኛል የሚሉ ወሬዎች በስፋት ይኖራሉ ወሬዎችን በስፋት እሱ ነው ዲያስፖራው ነው ያው ከነካ ነው ይቀር አስተዋውቀን በዚሁም መልካም እንግባ መጀመሪያው እንዳልሽው የ 1 ሚሊዮን ዲያስፖራዎች ሀገር ቤት ይገባሉ ከዚህ ጋር በተያያዘ በቀጥታና በተዘዋዋሪ ምን ያህል ኢኮኖሚውን ይደግፋል ምን ያህል ቱሪዝሙ ይነቃቃል የሚለውን ከቱሪዝሙ ጋር በተያያዘ እናነሳዋለን ወይ ቨርቲካሊ ሆሪዞንታሊ እሱን ለማንሳት እንሞክራለን በቀጣዩ ደግሞ እንዲሁም የቱሪዝም ሚኒስትርና ተጠሪ ተቋማት አንድ ላይ በመሆን ለመከላከያ ሰራዊታችን ድጋፍ አድርጓል ስለዛም ትንሽ የምንለው ነገር ይኖረናል ተጠሪ ተቋማት በዚህኛው በአዲሱ መዋቅር መሰረት የቅርስ ጥበቃ ሚኒስቴርና የእንስሳትና የዱር ጥበቃ ባለስልጣን ይቅርታ ሚኒስቴር አልኩኝ የቅርስ ጥበቃ ባለስልጣንና ዱርና እንስሳት ጥበቃ ባለስልጣን ሁለቱ ተጠሪ ናቸው ለሚኒስቴር መስሪያ ቤት ማለት ነው በስተመጨረሻ በስተመጨረሻ የመጀመሪያዎቹ ማለት መልካም ቆይታ እንግዲህ ሄሎ አድማጫችን ተነስተልኝ አብሮስተልን እንኳን ደህና መጣችሁ ይላል እንኳን ደህና ቆየን እንኳን ደህና ቆየን ከበዛችሁ አንድ አንድ አሳቦች ተነስተን እሺ መካፈል አረገኝ የናፋልስ ይለምሁ መልካም እንግዲህ መልካም እንግዲህ አሁን ከውጪ የኛ ኢትዮጵያንም ትውልደ ኢትዮጵያንም ወደ ሀገራችን በእንግድነት በብዙ ቁጥሮች የሚበዙ ነው ወደ እንግድነት የሚመጡት ወደ እኛ ሀገርና እነዚህ ህዝቦችን የማስተናገድ ኃላፊነት ሁላችንም ነው። ምክንያቱም ከቱሪዝሙ ሁሉም ነገር የምናገኘው ሀገራችን ስለሆነች ደግሞ ተጠቃሚዎች ስለሆነ ግን ከዚህ በፊት እንደተለመደው ምናለ እኛ ጋር ይሄ ትንሽ ጥሩ ነገር የለንም በመስተንግዶ ላይ ይሄ ለመስኪው ገብ የሚባል ነገር አለና ከመስተንግዶ ከትራንስፖርቱ የመኪና አከራዩ ካልጋው ከተለያዩ ቦታ ላይ የሚደረጉ ነገሮች በጣም አቀባበላችን ይህቺ ጊዜያዊ ጥቅሞችን ነው የምናስበው ላያችን ላይ ምን አይነት ስንጽፎ ይሄዳል ምንድን ነው የምናደርገው የሚባለው ነገር ያችን አናስባትም ሌላው እኔ ከመንግስትም እንደሰማሁት ኮሚቴ ይቋቋማል የተባለው ይህን ያህል የሚመጣ ህዝብ ይህን ያህል ሰው በኮሚቴ ምን ያህል ነው መስተንግዶ በመስተንግዶ የሚረካው የሚመጣው ሰው ውስጥ የሚፈልገው ቦታ ላይ የተወሰነ ነው ወይ በኮሚቴ መዳረስ ይችላሉ ምክንያቱም የተለያዩ ቦታዎችን ማየት ይፈልጋል እንደ ፍላጎቱ ነው የሚሆነው እና እንዴት መስተናገድ የሚችለው በኮሚቴ ስለዚህ እኔ ከህብረተሰቡ ላይ በጣም መሰራት ያለበት አሁንም ቅርብ ትንሽ ጊዜ ያለችን መሰራት አለበት ሚዲያውን መስራት አለበት ብለው ለማንም አይደለም የሚመጡት እዛ ሰው ሀገር ሆነው እንደዛ ሲጮሁ የነበሩት ስለ ሀገራቸው ነው በስደት ላይ ሆነው እዚህ ሲመጡ ደግሞ አንደኛ ክብር ያስፈልጋቸዋል ሁለተኛ ማን ብለው ነው የመጡት ነው ሀገራችንን ብለው ነው የመጡት ማንንም ብለው አይደለም የመጡት እዛ በብዙ ነገሮች ያፈሩት እንጂ ዝቀው የመጡት ነገር አይደለምና ጨዋነታችን በቃ ቢያንስ የዛች ጊዜ የምንስከበገባት ነገር ቀርታ ሀገርች ሁሌም አሁን በየቀኑ የምንላትን ሀገር እናስቀድም እና በመስተንግዶ ጥሩ ሆነን ከኮሚቴ ባለፈ እኔ ኮሚቴ ያረካቸዋል እያላስብም ብዙም ስላልሆኑ ወይም ደግሞ መገደብም ስለማይቻል ብዬ ነው
መልካም ላደስታችሁ ደስ ብሎኛል አድራችሁ ነኝ እኛም ስለደወሉ በጣም አርገና መሰግናለን አቶ ሲሳይኬት ነው የደወሉ ሲሳይያለው ባለው ከቃልት መልካም እንግዲህ እና በጣም ነው እናመሰግነው እንግዲህ ይሄ ነው እንግዳ ተቀባይነት እንግዲህ መጀመሪያ እንኳን ከመምጣታቸው በፊት መጥተው የሚያደርጉትን የሚሆኑበትን ሁነቱን አሳስቦ ራሱ የደውለ ትልቅ ሐሳብ ነው ያጋራህንና በጣም ነው እናመሰግነው ይሄ ነው እንግዳ ተቀባይነት ማለት እንግዶች ምናልባት እኔ አሁን ከመግባታቸው እንደውም ስንኝ ያዘጋጀውታል ለሚገርም የሞባይል ፕሮቢኖ ስለላለው በዚህ በጋታ ስለማይል ነው እንትሙ መልካም እሱን ያጣጭሩ የሆነ ለና ታያለ ያዘጋጀውታልና ደሞ ፌስቡክ አውደ ቱሪስት ላይ መላክ ይችላል ይቻላል እኛ እናየዋለን እና መሰግናለን መልካም እሺ መልካም ካናችሁ ጋር መልካም ቆይ እንግዲህ አድማጫችን ቆንጆ አስተያየት ነው ይሄ ነው እንግዳ ተቀባይነት ገና ከመጣታቸው በፊት ያለውን ነገር አሳስቦት እንግዲህ በሁሉም ኢትዮጵያዊ ሁሉም የመዲናችን ነዋሪ ልክ በሲሳይ ልክ እና ሆነን መቀበል ነው ያለብን እስኪ ወደ በዚሁም ወደ ያው በኋላ ላይ በስፋት እንመለስበታለን ብዬ ነውና እስኪ ከዜናዎቹ እንጀምራለን አዎ ከዜናዎቹ እንጀምርና ቱሪዝም ሚኒስቴር መግለጫ አውጥቷል። እንግዲህ መግለጫዎቹም በአፋር በአማራና በትግራይ ክልሎች ላይ የደረሱ አንዳንድ ውድመቶች አሉና ቲጂ ከዚህ በፊትም ሀገራችን በታሪክ አጋጣሚ የተለያዩ ጦርነቶችን አሳልፋለች። በተለያዩ ጦርነቶች አልፋ ዛሬ መጣለች። የእርስ በርስም ግጭት ይሆናል ከሌላ ሀገርም ጋር ግን ባልተለመደ ሁኔታ የዘንድሮ ግጭት ቅርሶችን ሰለባ ውስጥ ይከተተ ነበርና ቅርሶችን ብዙ መቼም ከግዑዝ ጋር ያው ሰው ከሰው ነው እየተጣለው ከግዑዝ ጋር አይደለምና በዚህ ሁሉም የኢትዮጵያውያን አዝነናል መቼም ጦርነት መሸነፍ ያለ ነው ግን ግዑዝ ነገር ጋር ታሪክን ማበላሸት ታሪክን ማጥፋት ማለት እጅግ በጣም የሚያሳዝን ነገር ነው የቱሪዝም ሚኒስቴር በተወሰነ መልኩ እስኪ መግለጫው ምን ይመስላል የሚለውን አይተ ነው ያለውን ነገር መልካም እንግዲህ እንዳልከው ነው ብዙ ጊዜ አው ከውጪ ኃይላት ጋር ጦርነቶች ተላዩ ገጥመናል ግን ከውጪ ነበር አሁን ግን የራስ ሰው ነው ከርቶክ ጣላተው ነው አብሮ አንተን ይወጋ ያለከውና ትንሽ ይለያልም ማመን ያቀታል ማለት ሰው እንዴት ራሱን ቅርስ ያጠፋል ትናንትና ማለት ሁሉም ሲበላበት የነበረውን ቦታ ላይ ዛሬ ማቃጠል ዛሬ ያማረክ ብቻ አንዳንድ ነገሮች ከሰውኛ ባህሪ ወጡ ናቸውና ከዛ ማንጻር ነው የተወሰነ ነገር እንጥቀስ ምናልባት ጣፉ ወደሙ ከሚል ምናልባት በቀጣይ ሰፊ ባለሙያ ዝርዝር ነገሩን እናነሳዋለንና በደቡብ ጎንደር ዞን ሁለት የባህል ቱሪዝም ጽፈት ቤት የባህል ቡድን ሙሉ ለሙሉ መውደማቸውን የዚሁ የቱሪዝም ሚኒስቴር ባወጣው መግለጫው ያሳያል በ22 የቱሪዝም አገልግሎት ሰጪ ድርጅቶችን ሙሉ ለሙሉ መውደማቸውን እንደዚሁ የቱሪዝም ሚኒስቴር ባወጣው መግለጫው ላይ አስቀምጧል በሰሜን ተራሮች 7.1 ሚሊዮን የሚገመት ብርና ህብረተሰቡ 36.8 ሚሊዮን ብር ህብረተሰቡ የሚያገኘው ገቢ የነበረውን ያ ሙሉ ለሙሉ በዛ ላይ ብርቅዬ እንስሳቶችን በጣም ጉዳት እንደደረሰባቸውና ከአካባቢያቸው በጣም ተሸብረው እንትን እንዳ ችግር በቃ የደኑም ብሔራዊ ፓርኩ ያለመረጋጋት እንደደረሰበት በተለይ ብርቅዬ ዋልያ ያለበት እዛ ነው በብዙ ከዚህ በፊት እንደምናውቀው ዋልያ በጣም እንዳንጀር ሊስት ውስጥ ወይም ጥቂት ቀርተው በብዙ ንክብካቤ በብዙ ጥበቃ ዛሬ ላይ ያህንን ወደ ነበረበት መመለስ እጅግ በጣም የሚያሳዝን ጉዳይ ነውና የመንዝጓሳ ጥበቃ የተፈጥሮ ሀብትም እንደዚሁ ጉዳት ከደረሰባቸው አንዱ የቱሪዝም መዳረሻ ነው የቦረና ሳይንት ወራ ኢመኑ ብሔራዊ ፓርክም እንደዚሁ የወለቃ በቶና አባይ ብሔራዊ ፓርክም ጉዳት ከደረሰባቸው መካከል ናቸው ወደ አፋር ክልል ደግሞ ስንሄድ የጭፍራ ተላላ የቁጥጥር ይሄ የእንስሳት ቁጥጥር ማዕከል እንደዚሁ በጣም ከባድ አደጋ እንደደረሰበት በቱሪዝም ሚኒስቴር መግለጫ ላይ
አመላክቷል። ሌላው በጣም ደሞ ካስገረመኝ በትግራይ ክልል ውስጥ በነገራችን ላይ ዝሆን ከሰሜን ኢትዮጵያ ላይ ትግራይ ክልል ውስጥ አለና ብዙ ጊዜ ያው ዝሆን ሊኖር የሚችለው እንስሳ የእንስሳቱር ብዙ ጊዜ በደቡብ የተለመደ ስለሆነ ብሔራዊ ፓርኮቻችንም ወደ ደቡብ በብዛት ስላሉ በደቡብ ክልልና በደቡብ ኦሮሚያ በጋምቤላ በብዛት ስላሉ ዝሆን የዝሆን መዳረሻ ነው የምንለው በብዛት እና በትግራይ ክልል በቃፍታ ሽራሮ የዝሆን መዳረሻ ላይ በጣም ከባድ ጉዳት ደርሷል። የቱሪስት መዳረሻዎች ወድመዋል። የቱሪስት ሙሉ መረጃውን ጠፍቷል። በቃ የጽፈት ቤቱ ሙሉ መረጃ ጠፍቷል። የቆላ አጋዘን ላይ በጣም ብዙ ጭፍጨፋና ወይም ደግሞ ህገወጥ አደን ተካሂዷል። ጨሌ ባለጋሚ ላይ እንደዚሁ። ለኢትዮጵያ ብቻኛ የሆነችው ደግሞ ሃግሊን የሜዳ ፍየል በዚሁ የጦርነት ሳቢያ በጣም ብዙ ጭፍጨፋ ተደርጎባታል። ጽፈት ቤቶች ሙሉ ለሙሉ ወድመዋል። ይህንን ነው ጠቅለል አድርጎ የሚያሳየው የቱሪዝም ሚኒስቴር መግለጫ ማለት ነው። አዎ እንግዲህ በጣም ያሳዝናል ነው። ትዚል እንደሆነ ሳምንትም ዘግበን ነበረ ላሊበላና አካባቢ በቅርሱ ደና በጥሩ ሁኔታ ላይ ይገኛል ብለን ነበርና አድማጭ ማስገብተን ባለሙያም ጋብዘን ነበር። ከዛ በኋላ ደግሞ ላሊበላ ኤርፖርት ከጥቅም ውጪ እንደሆነ እናውቃለን። ከዚህ በፊትም ደግሞ አልነጃሺ መስጊድም እንደዛው ከጥቅም ጉዳት ደርሶበታል። ያሳዝናል፣ በጣም ያሳዝናል። እስኪ አሁን አድማጫችንም ገብተው ወደ አካፈሉን አብይ ጉዳያችን እንለፍና ከዛ በፊት ምን እናነሳው ነው? ከዛ በፊት እንግዲህ የቱሪዝም ሚኒስቴርና ተጠሪ ተቋማት ሁለቱ የቅርስ ጥበቃ ባለስልጣንና የዱር እንስሳት ጥበቃ ባለስልጣን አንድ ላይ በመሆን ለመከላከያ ድጋፍ አድርጓል። እንግዲህ መቼም የብዙ ጊዜ የቱሪዝም ተቋማት የሁሉም ነው፣ የተቋሚም ያማጺውም የምኑም ናቸውና የፖለቲካ ኬዝ ነው። ብዙ ጊዜ መሃል ላይ ያሉ ናቸው፣ ሀገር የሀገር ተቋማት ናቸውና የኔ ነው የምትዩ አይደለም፣ የሁሉም ነው። የዛም ወገን ነው፣ የዚህም ወገን ነው። ግን እዚህ ጋር ስታስቢው ቱሪዝም ለሰላም፣ ሰላም ለቱሪዝም አስፈላጊ ነገር ናቸው። ቱሪዝምን ወስዶ ሰላም የለም ማለት፣ ሰላምን ወስዶ ቱሪዝም የለም ማለት አይቻልም። ሁለቱ የተያያዙ ናቸውና ምናልባት የባህልና ቱሪዝም ሚኒስትርም ናሲሴ ጫሊ ይሄን ነበር ያሉት። የሸዋሮቢትና ደብረ ብርሃን ግንባር ባሉት የመከላከያ ኃይሎቻችን ጋር ነበር የተገኙት። ሰላም ያለ ቱሪዝም ያለ ሰላም ሊታሰብ አይችልም እና እኛም ከጎናችሁ ነን፣ ለምታደርጉልን ለምትከፍሉልን መስዋዕት እናመሰግናለን ብሎ ድጋፍ አድርጓል ማለት ነው። ይበል ነው ይበል ይበልታ ይቀጥል። እንግዲህ አገራችን በሰላም በፍቅር ይህንን ነገር ተቋጭቶ ወደ ነበረችበት የቀድሞ ሰላም መንፈስ የሰላም አየር እንደምትነፍስ ተስፋ እናደርጋለን። የቱሪዝሙም የአገሪቷም ኢኮኖሚ ድጋሚ እንደሚያብብ እንደሚነቃቃ ምንም ጥርጥር የለንም። ሁሉም ነገር በጊዜው መልካም ይሆናል። እንመለስ ወደ አብይ ጉዳያችን። መልካም እንግዲህ ወደ 1 ሚሊዮን ዲያስፖራውያን ወደ ኢትዮጵያ እንዲመጡ ጥሪ ቀርቦላቸዋል። ጥሪው የተላለፈው በጠቅላይ ሚኒስትሩ ዶክተር አብይ አህመድ ነው። ያን ተቀብለው ደግሞ የተለያዩ አለማት ላይ ይሄን እያስተጋቡ ነውና ተቀባይነትም አግኝተው እንደው አየር መንገድ ኢትዮጵያ አየር መንገድም በጣም ትኬት እየተቆረጠ ነው ብሎ 30% ቅናሽ አድርጓል። በዚህ አጋጣሚ ሆቴሎች 30% ቅናሽ አድርጓል። አስጎብኚ ድርጅቶች 30% ከተርፋቸው ላይ 30%፣ ሌላው መኪና አከራዮች 30% ቀንሷል። ግን ፊጊዜ አድማጫችን ያነሱት ነገር አለና በጣም ስግብግብነት አለ። አንዳንዴ ንግድ በነገራችን ላይ ኢትዮጵያ አንድም የሌላት ነገር ሀገር ወዳድ ነጋዴ የላት። ሀገሩን የሚወድ ሀገሩን ቢዝነሱን ነው ስራውን የሚሸጥ እንጂ ሀገሩን የሚሸጥ ሀገሩን የሚሸጥ ማለት በቢዝነስ ቋንቋ የሀገሩን ሀብት ወይም የሀገሩን የሚያስተዋውቅ ነጋዴ የላት። ብዙ ጊዜ በቃ የራሱን ነገር አግበስብሶ የራሱን እና ይህንን ነገር ባካችሁ ቱር ካምፓኒዎችም የቱር ያስጎብኝ ድርጅቶችም ሁላችሁም ይህንን ነገር አስቡበት። ምክንያቱም እነዚህ ዲያስፖራዎቻችን ስንቀበል ለመዝናናት አይደለም፣ ጊዜያቸውን ስራቸውን ለቀው በዋይት ሀውስ በር ላይ በተለያዩ አለማት ላይ የዲፕሎማሲውን ስራ
እየሰሩልን የነበሩ አምባሳደሮቻችን ናቸው። ድምጽ የሀገር የተጨቆነ ወይም ደግሞ የተገፋውን ህዝብ ድምጽ የሆኑ ናቸውና سنቀበል እንግዶቻችን ብቻ ባለውለታችንም እየተቀበለን እንደሆነ እና ሌላው ይቀር እንግዳ በነጻ ቤት አስገብተን በነጻ አሳደረን እንደዚህ እንግዳን እንደዚህ ተቀበለናል። ያ ይቀር ግን ተገቢውን የሆነ ማስከፋቸውን ነገር አገልግሎት ሰጥተናቸው ማስከፋቸውን ነገር በቃ ለህዝባችን ከዚህም በላይ እንሆናለን ብለው እንዲመለሱ እንዲቆዩ ማድረግ ነው ያለብንና አባካቸው የሚመለከታቸው ቱር ካምፓኒዎች ቱሪዝም ሚኒስቴር በሙሉ ይሄንን ነገር ዘርዝሮ አስቀምጦታል። በቃ አዎ በነገር ላይ የኢትዮጵያ ቱር አሶሲኤሽን አስጎብኚዎች ማህበርም መግለጫ ሰጥቷል በዚህ ላይና ቱር ኦፕሬተሮች ወይ ደግሞ አስጎብኚዎች በሙሉ ይሄ ዝግጅት ያደረግነ ነው በሚገባ እናስተናግዳለን። ይሄ ኢትዮጵያዊነትን በሚያንጸባርቁ በየትኛውም ጦርነት ቀጠና በሌለባቸው አካባቢዎች የኢትዮጵያን ክፍሎች የማስጎብኘቱን ኃላፊነት እንወስዳለን። መልካም ኢትዮጵያዊ ባህላችን እናሳያለን ብሎ ያ እንግዳ በመቀበል ምንም እንኳን ደህና መጣችሁ ብለናል በአማርኛ በጋነጋድፍቴ በኦሮምኛ የምጣቢ በጉራጌኛ እንኳን ደህና መጣችሁ ተቀበለናል። እንግዲህ ይሄ ነው እንግዲህ እስኪ ስለ ዲያስፖራው ስናነሳ ጠቅለል አርገን አፍሪካ በ2018 አፍሪካ ህብረት ያወጣው አንድ መረጃ ነበርና ከ67 ሚሊዮን በላይ ጎብኚዎች አፍሪካን ጎብኝተዋታል ይላል በ2018 እና 5% ይሄ የዲያስፖራው ነው። ዲያስፖራው ሌላውን ሳይጠቃል ዲያስፖራው የአፍሪካ ዲያስፖራ ብቻ ከ67 ሚሊዮን ዲያስፖራ ጎብኝተዋታል። 5%ቱን ጂዲፒ ከፍ አድርጓል። ዶሜስቲክ የግሮስ ዶሜስቲክ ፕሮዳክት ሚል በኢኮኖሚክስ እንትን አለና 5% የሀገር ውስጥ ጂዲፒ ከፍ አድርጓል። 30% ሰርቪስ ኤክስፖርት አድርጓል። እና እነሱ በመምጣታቸው ደግሞ በሚሊዮኖች የሚቆጠሩ ተጨማሪ የሥራ እድል ፈጥሯል። ይሄ ሬሚታንስ ይሄ የውጭ ምንዛሪው በጣም ነው የሚጨምረው ነው። ምክንያቱም ዲያስፖራው ላይ ስንሰራ እንደ ፈረንጁ መጥተው አይሄዱም። ቤተሰብ አለ ለምሳሌ ያው እኛም ቤተሰቦች አሉና ሲመጡ ስም ቤት ማቤት ዛሬ በዚህ ሳምንት ምናልባት አዲስ አበባ ላይ ቤተሰብ ካላችሁ አዲስ አበባ ነው በዛኛው ሳምንት ደብረ ዘይት ናችሁ በዛኛው ሳምንት ወይዘዋይ ናዝሬት ባህር ዳር ናቸውና ዲያስፖራው በቀየ ቁጥር ፈሰስ የሚያደርገው ገንዘብ አለና ዲያስፖራውና የውጭው ዜጋ እኩል ጥቅማቸውን እኩል አላይም። ምክንያቱም ለዲያስፖራው ትንሽ ከፍ የሚል ይመስለኛል እንዳልኩሽ ወደ ሆምላንዱ ነው ወይም ደግሞ ወደ ተወለደበት አካባቢ ወይም ወደ ቤተሰቦቹ ምድር ነው እና የመጣው ብዙ ቆይታ ይኖራል። ከዚህ ጋር የምታነሽው ነገር ካለ አው እንግዲህ አንተ እንደውም አፍሪካ ላይ የመጡትን ጎብኚዎች አልከኝ እንዲሁም ደግሞ ሌላው እንደ ተጨማሪ አንድ አሜሪካ ውስጥ የተሰራ ሪሰርች አለና እሱም ይላል ከ33 ሰው አንዱ ዲያስፖራ ነው ይላል ማለት ወደ ውጪ ይወጣል። አዎ ከ33 ሰው ማለት ነው። እንግዲህ የኢትዮጵያ ህዝብ ቁጥር ቢያንስ 110 ሚሊዮን ነው ይባላል አይደል? አዎ ልክ ነው። እንግዲህ በአንድ ከ33 አንድ ከሆነ ከ110 ሚሊዮን ምን ያህል ኢትዮጵያውያን ውጪ አሉ ብለን ይሄን ካልኩሌት ስታረግ ወደ 3 ሚሊዮን 333 ሺህ አካባቢ ይመጣል ማለት ነው። ያ ማለት ከ3.3 ሚሊዮን በላይ ኢትዮጵያውያን ውጪ አሉ ማለት ነው። ይሄ አሁን በእኔ የሰራሁት ቁጥር ነው። ይሄ 1:33 በሚለው እንዲሁም ኖርማሊ ደግሞ ሪፖርት የተደረገ አለ 2.5 ሚሊዮን አካባቢ ኢትዮጵያውያን ከሀገር ውጪ ይገኛሉ የሚለው ይሄ ደግሞ በጣም አፕዴት የሆነው ኢንፎርሜሽን ደግሞ ይሄ ነው። 3.3 አካባቢ ነው ኢትዮጵያውያን ይገኛሉ ይላል። እንግዲህ ካልኩሌሽን ነው እየሰራን ያለ ነው። ያው እዛው ይወለዳል አው ይሄ የዘርግ አለ አይደል? ለምሳሌ በማደጎ ይሄዱና ማንነታቸው ነው ያቁ። ስለዚህ ዞሮ ዞሮ ግን እንድናቸው ዲያስፖራ ናቸው ደማቸው ኢትዮጵያ ነው ማለት ነው። ይሄን ካልኩሌሽን ስሰራ 3.3 ሚሊዮን ኢትዮጵያውያን ወይ ደግሞ ዲያስፖራዎች ትውልድ ኢትዮጵያውያን ሊሆኑ ይችላሉ ከሀገር ውጭ አሉ ማለት ነው። በቀን አንድ ዲያስፖራ ምን ያህል ኮስት ያረጋል ወይ ደግሞ ወጪ ያወጣል ብለ ታስባለ? በአሜሪካን ዶላር ምናልባት በትንሹ
$100 ያወጣል በትንሹ። እንደው ሆቴል ላይ ሆቴል አያድሩም እንበልና ሆቴል ባይሆን የሚያርፉበት ቤት ቢኖራቸው ያው ብዙ ጊዜ ቤተሰብ ምናምን ይኖር ማሽም የሆነ መነሻ አለክ። አዎ አዎ ለከ እነሱ ጋር ይደሩ ብለህ ብታስብ የምግብ ኮስቱ ቤት ውስጥ ሊሆን ይችላል። መኪና ይከራያሉ ብዙ ጊዜ ይሄ ታክሲ የመጠቀም ኮንትራክት የመጠቀም እንደዚህ ያለ ያገር ውስጥ ምርትን አሁን ይበጣም በብዛት እየተዋወቀ ያለው ምናልባት ይሄ ክሬዲት ለሰለሞን ካሳ ቲክቶክ ቪዝ ሰለሞን የሚል ኢቢኤስ ላይ እንትናለው በጣም ክሬዲቱ መሰድ ያለበት ይሄንም በደንብ እየሰራ ነው በየማምነው ልጅ ነውና ያገር ውስጥ ምርትን ተጠቀሙ የሚል ያስተጋባ ነውና በደንብ ብዙዎችም ዘንድ ተቀባይነት ያገኘ ነውና እነዚህ ነገሮችን ሲገዙ እኔ $20 አንድ ዲያስፖራ በቀን ቢያወጣ ብለ ብታስብ 20ም በአንድ ሚሊየን ስትመጣው $20 ሚሊየን በቀን ኢትዮጵያ ታገኛለች ማለት ነው። እንግዲህ አስበው 46 አካባቢ ይመስለኛል አሁን ምንዛሪ ግን ያው ይሄ ታርጌታችን ምንድነው የውጭ ምንዛሪ ማግኘት ላይ ስለሆነ $20 $20 ሚሊየን በቀን ታገኛለች እነዚህ ዲያስፖራዎች ሲመጡ ማለት ነው። ያ ማለት ሚኒማም በትንሹ አንድ ዲያስፖራ 10 ቀን ይቆያል በትንሹ ማለት ነው። $200 ሚሊየን ኢትዮጵያ ታገኛለች ከነዚህ ዲያስፖራዎች ማለት ነው በትንሹ። እንግዲህ ይበል ነው 20 ማለት በጣም ትንሽ ስለሆነ የዲያስፖራው መነቃቃት በተለይ ይሄ የህዳሴ ግድባችን ወደዚህ ወደ ጫፍ እየደረሰ እየመጣ በሄደ ቁጥር የዲያስፖራው መነቃቃት ይበል የሚያሰኝ ነውና ጉዳያችን የዲያስፖራ ቱሪዝም ላይ ነው። ዲያስፖራውን ለመቀበል ሀገራችን በጣም ብዙ ሽር ጉድ ያደረገች ነውና እንግዲህ እንዳልሽ ነው እስኪ ዲያስፖራ እንላለንና ብዙ ጊዜ ብዙ ታርሞች ይሄ ቃሎች ከግሪክ ይመዘዛሉና ዲያስፖራን ዝም ብለን ለኖሃክል ዲያ እና ስፒሮ ከሚለው ቃል ነው የመጣውና ዲያ ማለት ቢቲዩን ወይም ደግሞ ማሐከል የሚለውን ትርጉም ሲሰጥ ስፒሮ ደግሞ መታየት የሚታይ ወይም ደግሞ አንዳንዴም ደግሞ ምንድነው ኦሪጅን ቀደምት ወይም ደግሞ መነሻን ያሳያልና ዲያስፖራ ማለት ወይም ስንተረጉሞ በመካከል ማከል ያለ መነሻ እንደዛ አይነት ነገር በንጭጭ ያማርኛ ትርጉም ወደ አማርኛ ስቀይራ ይሄድል። አዎ ብዙ ጊዜ ይሄ እንግሊዘኞች ወደ አማርኛ ሲተረጉሙ የቋንቋ ምሁራን ካሉ ተረጉሙት ትንሽ ይከብዳልና እንግዲህ ይሄ ነው ኦሪጅንን የሚያሳይ ማከለን ያሳይ። ምክንያቱም አንዳንዴ ዲያስፖራዎች የሁለት ሀገር ዜግነት በዜግነት ይሆናሉ ትውልድ ደግሞ ኢትዮጵያ ማከለን ያሳያልና እስኪ ስለ በዲያስፖራ ዙሪያ ላይ ብዙ የተነሱ የተባሉ ዲያስፖራ ምንድነው ምናምን ተብሎ የተነሱ ሐሳቦች ላይ የተሰጡ ይሄ ክላሲካልና ሞደርን ሚኒንግ ብለው ያስቀምጧቸዋል። አሁን ከኢኮኖሚው ጋርና ከሚሰጡት ጥቅም ፋይዳ አንጻር እናየውና ብዙ ጊዜ እንደምናቀው ይሄ እንደውም ይሄ ሞደርኖች የሚሏቸው ዲያስፖራው በጉፍቃደኝነት ይወጣል በጉፍቃደኝነት ምክንያቱም ዓለም አቀፍ አገልግሎት ለመስጠት ለምሳሌ ኤንጂዎች አሉ አይደል ያንን አገልግሎት ለመስጠት ዲያስፖራው በጉፍቃደኝነት ይወጣል። ለምሳሌ ኢምባሲ ውስጥ የሚሰሩ አምባሳደርና ከአምባሳደሩ ጋር ዲፕሎማቶች አሉ ያ አንዱ ነው። በሆነ ሰዓት ደግሞ ሀገር ይቀይራሉ በስራ የስራ ምክንያቱም እዚህ አንድ ካምፓኒ ካለ ወደ ሌላ ካምፓኒ ታንዛኒያ ላይ ካለ ወይም ደግሞ አውሮፓ ላይ ካለ በዛ ይወጣሉ። ከዛ ደግሞ ይሄ መልቲካልቸራሊዝም ይሄ የባህል ብዝሃነትን በተለያየ ሀገር ኖሮ የሁሉም ሀገር ዜጋ ይሆናሉ። አሁን ግሎባል ሲቲዝንስ የሚባሉት ወይም ዩናይትድ ኔሽን ወይም የተባበሩት መንግስታት ድርጅት ላይ የሚሰሩ ሰዎች እንደዚህ አይነት ነገር አለና ሞደርን እንትኑ ትርጉሙ ይሄና ነገር ክላሲካል ደግሞ አሁን እኛ ክላሲካል ወደ ክላሲካል እንመጣለን ይሄ የኢትዮጵያውያን በጦርነት በተለያዩ አመቺ ባሉ ሁኔታ ይወጡና ነገሮች ሲመቻቹ
ይመለሳሉ። አሁን ወደዚህ ስንመጣ ምናልባት መጨረሻ ላይ ምንጨምሪው ነገር ይኖራልና ሀገርሽ ውስጥ በማይመች ሁኔታ ውስጥ ኖረሽ መጨረሻ ላይ ተገፍተ የተለያዩ የውስጥና የውጭ ጉዳዮች ገፍተው ከሀገርሽ ውስጥ ያስወጡሽና መጨረሻ ላይ ምን ይሆናል ነገሮች ሲመቻቹልሽ ልክ እንደዚህ አይነት ብሔራዊ ጥሪ ሲመጣ አሁን ይሄ ነው ብሔራዊ ጥሪ ነው እመለውና እንደዚህ አይነት ብሔራዊ ጥሪ ሲመጣ ይመጣና የተለያዩ ተጽኖዎች አሉ ገፊ ምክንያቶች አሉ ኢንቨስት እንድታደርጊ ሀገርሽ ውስጥ እንድትሰሪ ምክንያቱም ቤተሰብ አለሽ ቤተሰብሽ አንድ ጫና ያደርግብሻል ሀገርሽን ተወጃለሽ አንቺን የሚመስል ሰው ታያለሽ ተግባቢ ሰው ታያለሽ ያ አንድ በቂ ምክንያት ሊሰጥሽ ይችላል ያው ደግሞ ገንዘብ ስላልሽ ምክንያቱም እዛ ያለሽ ገንዘብ አንዳንዴ ሃርድ ከረንሲ ወይም ደግሞ ምንዛሬ ያለው ሰው አገሩ ላይ ሲሰራ በጣም ብዙ ነገር በጣም ብዙ መስራት ሲችል ለምን ሀገር ይላል ሰራም የሚለው ይሄ ፋይናንሻል ወይም ደግሞ የገንዘብ አቅምሽን ወደ ሀገርሽ ይመልስሻል እንዳልኩሽ ደግሞ የፖለቲካ ስርዓትም ይመልስሻል ፖለቲካ የተረጋጋ ሲሆን ይመልስሻል በዛ ላይ ደግሞ ዕውቀትም ብዙ የተለያየ ዓለም ላይ የካበተ ያካበተሽውና ዕውቀትሽ ሀገርሽ ላይ ዛ ክፍተት ካለ ሶ ይሄ ዕውቀት እዚህ ሀገር ላይ ሀገሬ ላይ ባፈሰው ብዙ ፍሬያማ ለሆነበት እችላለሁ ብለሽ ያንን ገፊ ምክንያቶች ከሀገር ያስወጣሻል ገፊ ምክንያቶች ወደ ሀገርሽ ይመልስሻልና ይሄ ነው እንግዲህ ምናልባት ከዚህ ጋር እያይዘሽ የምታነሺው ነገር ካለ እኔና ወደ ቀጠሩ እንትናችን ያው እንግዲህ ዲያስፖራ ስትል ከሀገር ውጭ ያሉት ናቸው ምናልባት ኢትዮጵያዊ ሊሆን ይችላል ወይ ደግሞ ትውልደ ኢትዮጵያዊ ሊሆን ይችላል በዚህ ዙሪያ ያለው ነው ግን አሁን ወደ ሀገር ሲመጡ ያው እኔ ወደዚህ ነው ዞሮ ዞሮ መጣና አሁን የሚመጡት ለሀገር ባህዝ አስቀመጥ ነው አይደለ ኢኮኖሚካ ምን ጥቅም አለው የሚለው ሌላው ደግሞ መጥቶ ከሄዱ በኋላ ምን ያመጡልናል ነው ጥያቄው ትልቁ የቤት ስራ ነው አሁን ድምጽ ለሌለው ሰው ድምጽ ይሆናሉ ነው ምክንያቱም አሁን ምን ይላል ድምጽ ይሆኑ ለሀገራችን ድምጽ ይሆኑ ወይ ደግሞ ለነሱም ሀገራቸው ነው ምን ይላል ድምጽ ይሆኑ እንደሆነ እናቀዋለ ያየ ነው ነው በተለይ ይሄ #ኖሞር ወይ ደግሞ #በቃ ምን ይላል ዓለምን ያነቃነቀው እንደሆነ ከኢትዮጵያ አልፎ ደግሞ አፍሪካዊ ንቅናቄ የሆነ ይሁን ፓን አፍሪካኒዝም በጣም ያነቃቃ አንድ ልጅ ምናልባት ማበረው ድርገጽ ላይ ተሻል ታንዛኒያዊ ነው ብዙ ጊዜ የኢትዮጵያን ዘፈኖች ላይ ሪአክሽን ቪዲዮ ላይ በመስራት ይታወቃልና ኖሞርን የተለያዩ ዕውቀት ያላቸው ሰዎች የተለያዩ ሰዎችን ያስገባ የኢትዮጵያን ቅስቀሳን ይጠይቃቸዋልና ሌሎች በቃ እነዚህ ልክ እንዳልከው ሌሎች አፍሪካውያንም ለራሳቸው እንዲጠይቁ ያደርጋቸዋልና ምክንያቱም አፍሪካ ሀገራቶች እንቻሉ በጣም ብዙ ሀገራት አሉ አሁን ድሮ ይገዟቸው ቅኝ ግዛቱ ቀጥታ ይሄ ዳይሬክት የሚባለው እንትኑ ቀርቷል አይደለ እንደምንለው ይሄ እጃዙር ቅኝ ግዛት ነው በዚህ ሰዓት ያለውና በጣም ብዙ ሀገራት አሁንም ግብር ይከፍላሉ ለነዛ ይገዟቸው ከነበሩት ይሄን አንዴ ሰማማ ምን ያቃተኝ ምክንያቱም አላቆም እኔ ቅኝ ግዛትንና ኢትዮጵያን ማጣቀው ያን አጣቀው እኛ ምን ከፍሎ ለአውሮፓ ሀገር የለም አይደለም በዚህ ሰዓት እንኳን በጣም ከፍተኛ ቁጥር ያላቸው አፍሪካ ሀገራት ግብር ይገብራሉ እነዚህ ለነበሩ የምዕራብ አፍሪካ ሀገራት በቃ በጣም ተገዢ የነበሩ ሀገራት ስቲል ነው ይገብራሉ ምክንያቱም ላመጡ ለነዛ ቀኝ ገዢዎቻቸው ላመጡት ስልጣኔ ላደረጉላቸው ለዘረጉላቸው መሰረተ ልማቶች በሙሉ አሁን ደግሞ ፔየር እየከፈሉ ነው ማለት ነው ስለዚህ ለብዙዎቹ #ኖሞር ራሱ በጣም ቮይስ ወይ ደግሞ ድምጽ ሆኗል ንቅናቄ እንዲፈጠር አድርጓል የነዚህ ዲያስፖራዎች ደግሞ መምጣት አሁን ሳይመጡ ነው ለሀገራቸው እየቆሙ ያሉት ሀገራቸውን አይቶ ሲሄዱ ደግሞ ምን ይላል ሊሄዱ እንደሚችሉ መገመት ይችላል ያን ማድረግ ይችላሉ ማለት ነው ሌላው ዲፕሎማሲ ይሰራሉ ማለት ነው ከዚህ ጋር በተያያዘ አሁን ሀገራችን ላይ የተነሳ ይወጣል አይደል የውጭ ጫናዎች እነሱን በከፍተኛ ዋጋ ለመዋጋት በጣም ጥሩ ማስረጃ ይሆናቸዋል መጥቶ ማይታቸው ነው ሌላው ደግሞ ኢንቨስትመንት ላይ
ሀገራቸው መጥቶ አሁን ቀደም እንዳልከው ነው መዋለ ንዋያቸው ፈሰስ እንዲያረጉ ሀገራቸው መጥቶ ኢንቨስትመንት ላይ እንዲሰማሩ ምን ኢንቨስትመንቶች አሉ ተብሎ ቀደም አሁን አድማጫችን የገለጹት አለ ኮሚቴ ተቋቁሟል ብለዋል ግን ኮሚቴው ይችላል ወይ ያሉ ኮሚቴው ዲያስፖራውን ይዞ በየቦታው 1 ሚሊዮን ዲያስፖራውን ይዞ ሊሄድ ሳይሆን መንገዶቹን ነው የሚያመቻችላቸው በነገራችን ላይ ይሄ እንትን አሁን አንድ ፎርም ነበር በሆነ ሰዓት በኮቪድ መጀመሪያ ኮቪድ እንደገባ የኢትዮጵያ አየር መንገድ ለሆቴሎች በሙሉ የሚያከፋፍላቸው እሱ ነበር የሚመጡት በሱ ይሄ ትራንዚቶችን የሚቆዩትን ለሆቴሎች በሙሉ ኳራንቲን ሆቴሎች አሉ አረ ምናልባት ጥሩ ይመስለኛል እያንዳንዱ ቱር ካምፓኒ እያንዳንዱ አስጎብኚ ድርጅት በዛ መልክ ሆቴሎችን በዛ መልክ ቢከፋፈሉ ተመሳሳይ ሬት ሰጥተው በዛ መንገድ ቢከፋፈሉ እንደየደረጃቸው 5 ስታር ከሆነ የሚመጣው እንግዳ 5 ስታር ሆቴል የሚፈልግ ነበር አቅሙ የሚፈቅድ ከሆነ 5 ኮከብ ሆቴሎች ተመሳሳይ ሬት አውጥተው 4 ስታር የሚፈልግ ነገር ከሆነ 4 ስታር ሆቴሎች ወይም 4 ኮከብ ሆቴሎች ተመሳሳይ ሬት አውጥተው በዛ ሬት መሰረት ቱር ካምፓኒዎችን በተመሳሳይ ሁኔታ እንግዶችን አሁን አድማጫችን ያነሱት ነገር ትልቅ ነገር ነው አሁን ምናልባት ንግግርሽን ሳጨርሽ ነው አዎ እንግዲህ ይሄ ነው ኢንቨስት አሁን ያልከው እንደውም አንተ ሞር ኮሚቴዎቹ መወጣት አለባቸው በትክክልማ ይሄን ማድረግ አለባቸው ይያስባሉ እነዚህ መድረኮችን ማዘጋጀት አለባቸው ሌላ ኮሚቴ ይሄ ኢንቨስትመንቱ ኦኬ ዲያስፖራው መጣ አይደለ ቡና ላይ መሰማራት ይፈልግ ይሆናል ከፋ የቡና ምድር ነው ብለ ዝም ካልከው አንብባል ኦሬዲ እሱ ጎግል ላይ አይደለ ያቃል የኢትዮጵያ ቡና መንሻነት ማለት ታብሎ ይሄን ሰምቷል ግን አሳየው መንገዶቹን በምን መልኩ ኢንቨስት ማድረግ እንዳለበት ኦፖርቹኒቲዎቹን መንግስትስ ማን ድጋፍ እንደማድረግ እንደሚችል ማመቻቸት የሚችለው እነዛን ነገሮች ዲቴል ለዲያስፖራው ማቅረብ የሚችል ከሆነ የኢንቨስትመንት ኦፖርቹኒቲዎቹን በደንብ ኢንቨስት እንዲያደርጉ ወደፊት ሀገራቸው ላይ ብራቾን ፈሰስ እንዲያረጉ ይረዳል ማለት ነው። ሌላው ደግሞ እንትጂ አሁን ከዚህ ጋር በተያያዘ ከዚህ ፊት አቶ አለባቸውን ምናልባት መስከረም አካባቢ ከመጡት የዲያስፖራ ወደ 5000 ዲያስፖራዎች እንደዛ አይነት ነገር ነበርና አለባቸውን በቅርብ አግንቼ እንደዚህ አውርቻቸው ነበርና ምናህል ነው ምናሉኝ እቺ ሀገር ምን አይነት እድለኛ ማህፀን ያለብንም ነጭ እንዴት ብዬ ጠየቅኳቸውና አንዱን የሰባዊ መፍት ተከራካሪ አርጎ አንዱ ሀገር ላይ ያስቀምጥላታል አንዱን ጋዜጠኛ አርጎ የሆነ ሀገር ላይ ያስቀምጥላታል አንዱን ዲፕሎማት አርጎ የሆነ ሀገር እና ሁላችንም በሆነ ሰዓት ስንሰበሰብ እኔ ጋዜጠኛ ሆኜ ተገኘው አንዱ ዲፕሎማት ሆኖ ተገኘ አንዱ የህግ ባለሙያ ሆኖ ተገኘ እና ስለዚህ ምን እናደርግ ሀገራችንን ለመጠበቅ ሁላችንም ባለንበት ሙያ እንጠንከርና ይሄንን ነገር ለመቀልበስን ሞክር እና سنጠራራ ያለን የሙያዊ ባክግራውንድ ወይም ደግሞ ገጽታ አላየንም ዝም ብለን ኢትዮጵያዊነታችን ጠራ ሲደመር የነበረን እውቀት ነበር ያው እውቀትም ለሀገራችን አሁን ነው የሚያስፈልጋት ይሄ እውቀት ዛሬ ላይ ለሀገራችን ምንም አጋጣሚ የለንም እኔ ከዛን አስከትዬ ግን ብዙ ናችሁ ትውልደ ኢትዮጵያውያን ግን ሀገራችሁን በዛ ልክ ታስተዋውቃላችሁ ወይ ስለ አክሱም ታወራላችሁ ወይ ስለ ላሊበላ ታወራላችሁ ወይ ስላላ ታቃላ መጀመሪያ ማውቂ ይጣበቅብናል ለማውራት ከዛም በኋላ ታስተዋውቃላችሁ እውነት ለመናገር እስከዛሬ ያልሰራንበት ነገር ቃል በቃል ነው እስከዛሬ ያልሰራንበት ግን ካሁን ወዲያ የምንሰራበት ነገር ቢኖር ይሄ ምክንያቱም ሁሉም በነገራችን ላይ እኛ ብዙ ጊዜ ለምን ትልልቅ ሚዲያዎች ላይ የኢትዮጵያ ቱሪስት ዴስቲኔሽኖች ወይም የቱሪስት መዳረሻዎች አይተዋወቁም ብለን ነበር ስንጩ ይሄ ነበር ኬንያ ታንዛኒያ ወይም ደግሞ ቅርብ ያሉት ጎረቤት ሀገራትን ብንጠራ ዲያስፖራውን ነው የምንጠራ አንድ 5 ሳንቲም ምናልባት ዲያስፖራው ራሱ አዋጥቶ ያንን ነገር ማስተዋቂያ ሊያስነግር ይችላል እንጂ ዲያስፖራዎቻቸውን ነው የሚጠቀሙት አሁን የሳፋሪ በብዛት ሩዋንዳ ዩጋንዳ በጣም ይታወቃሉ ታንዛኒያ እንደዛ ኬንያ በጣም ይታወቃሉና ከዚህ ከሀገራችን ባላፍቶች ራሱ ይሄደው እዛ ሲጎበኙ እና ያለና ያ ነገር እኛ ጋር የለም ወይ ወይስ አገልግሎቱን የሚሰጥ ነው የሌለው ወይስ መዳረሻው ነው የሌለው የሚለውን ነገር
የሁላችንም እውነት ምን እንደሆነ እናቀዋለንና ይሄ ነው በዋናነት ዲያስፖራው ሲመጣ የቤት ስራ ሰጠ ነው ፍግዚ አንስተሽዋልና ይዞት የሚሄደው መጥቶ ብቻ ያለውን ነገር ፈሰስ አርጎ የሀገሪቷን ችግር ተጋርቶ መሄድ ብቻ ሳይሆን ይዘ ሰጠ ነው የሚሄደው የቤት ስራ እንግዲህ ከእንደም ከዚህ ጋር ያው ቀድመ ስላነሳሁ አንዱ ምናልባት የኮሚቴው ስራ መሆን ያለበት በየማስበው እነሱ ማስበውታል ስልጣናዎችን ብለዋል የትኛው ምን አይነት ስልጣና እንደሆነ ባላቀም ግን የውቀት እንደዚህ ሽግግር ወይ ደግሞ ሼር የውቀት መካፈል ማካፈል የለምንድለው ወጣቶች መድረኮችን በሰፊ ማዘጋጀት አለባቸው በየአስባሉ ምክንያቱም እንዳልከው ነው ኢትዮጵያ ማህፀን አለ ምን ያህል ማህፀን አለ ለምናትች ሀገር ያሉት እያዩት ስለሆነችም ነው ምሁራን መጥቃይምሮ ባለቤቶች ኢትዮጵያውያን ኢትዮጵያ ውስጥ አይደለም ያሉት ወዲያውኑ በስኮላርሺፕ ነው አይደለም የሚወጡት ስለዚህ እነዛ ሰዎች ናቸው አሁን ኑ እየተባሉ ያሉት ሲመጡ በቴክኖሎጂም ሊሆን ይችላል በተለያዩ የሙያ ዘርፎች ላይ ነው ዓለም ላይ ዓለምን የኢትዮጵያን ስም የሚያስነሱት አይደለም በበጎ ነገር ማለት ይሄን እነዛ ሰዎች ኢትዮጵያ ውስጥ ሲመጡ በትንሹም ቢሆን በቃ በማንኪያም ቢሆን ይሄን ወቃታቸው ላሉት ወጣቶች ላሉት ኢትዮጵያውያን ሀገር ውስጥ ላሉት ሼር አርጎ እንዲሄዱ መድረኮች መመቻቸት አለባቸው ብያምናል ጥቅሙም ይሄ ነው አንዱም መልካም እንግዲህ እንዳልሽው ነው ይሄ ሐሳብ ሲነሳ ዲያስፖራ እንደ አምባሳደር እንደ ማርኬተር ወይም እንደ ገበያ ልማት ባለሙያ እንደ ኢንቨስተር ሁሉን አቀፍ አድርገሽ ዲያስፖራ በነገራችን ላይ ዲያስፖራችን ምንም አልተጠቅምንበትም በተለይ ከቱሪዝሙ አንጻር እና ትልቅ ሀብት ያለው ዲያስፖራው ጋር ነው ትልቅ ሀገር ዲያስፖራዎቻቸው አንድ አምባሳደር ይጣቀማሉ ምክንያቱም እያየን ነው ቀን ከሌሊት ያንን ነገር ያንን ህዝብ ሞቢላይዝ አድርገው አቀናጅተው አዋቅረው እንግሊዝ ብንል ፈረንሳይ ብንል አሜሪካን እንደዚህ አይነት ጠንካራ ህዝባዊ ተቋሞ ህዝባዊ እንቅስቃሴ ሀገርን ለማዳን እና እነሱ አርበኞች ናቸው ሄደው ወሎ ግንባርና በሸዋ ግንባር በአፋር ግንባር ስላልተዋጉ አይደል አርበኝነት ምናልባት ወደ ጃንሆይ ዘመንን መጣለን ወደ መጨረሻ አካባቢ ይመስለኛል አርበኞች የጥቁር አንበሳ ንቅናቄ ወይም የጥቁር አንበሳ እንቅስቃሴ ብሎ በየጫካው ሲዋደቁ እና አክሊሉ ለማ ምን ያደርጉ ነበር ይቅርታ አክሊሉ ዶክተር አክሊሉ ሀብተወልድ ጠቅላይ ሚኒስትሩ በዛን ሰዓት በአውሮፓ ሆነው የዲፕሎማሲውን ስራ ይሰሩ ነበር በጣም እንደውም የኢትዮጵያ የዓለም አቀፍ የህዝብ ግንኙነት ወርቃማው የዓለም አቀፍ የህዝብ ግንኙነት ዘመን ነው የሚባለውና እንደዛ ያደርጉ ነበርና አሁንም ትልቅ ስራ ያንን ዘመን ነው እየደገሙ ያሉት በተለይ ደግሞ ይሄንን ስናነሳ አንድ ሳናነሳቸው አምባሳደር ታያዝቀ ስላሴ ይሄ ዲያስፖራውን በማንቀሳቀስ የዲያስፖራውን እንቅስቃሴ በተለያዩ የማህበራዊ ድረገጽ በኩል እንትን በማለት በማነሳሳት ትልቅ ስራ በጸጥታው ምክር ቤቱም ውስጥ ንግግራቸውን በተረጋጋሚ አንጀታርስ ንግግር ይናገራሉና ይሄ ነው እንግዲህ በዚሁም ወደ ጃንሆይ ዘመን እንግባ የመጀመሪያዎቹ መልካም እንግዲህ ሰዓታችንም እየሄደ ስለሆነ ብዙ ማለት ይቻላልና በትንሹ ግን ይሄን ሁሉ ጥቅሞችን እናገኛለን ዲያስፖራቹ ማለት እነሱም ጥቅማቸው እና ሰዓታችንም እየሄደ ስለሆነ ነው እንግዲህ ወደ መጨረሻ ፕሮግራማችን ስንገባ የመጀመሪያዎቹ የሚል ፕሮግራም አለንና እዛ ላይ ለዛሬ ስለ ዶክተር ብቻ አይደለ ዝም ብዬ ንጉስ ለምሳሌና ስለ ንጉሳችን ኃይለ ስላሴ ምክንያቱም ዶክተር ያልኩበት 20 የክብር ዶክተሬት ዲግሪ አላቸው ማይታመን በጣም ነው የሚገርሙን ግርማዊ ቀዳማዊ ኃይለ ስላሴ ባለማችን ካሉ 20 ተላላቅ ዩኒቨርሲቲ የክብር ዶክተሬት ዲግሪ ተቀብሏል በዩኒቨርሲቲዎቹም ተገኝተው ተላላቅ መሪዎች ምሁራንም በታደሙበት ውብ ንግግሮች አድርጓል በዚህ እንኳን አይታሙም። ናልባት ፓን አፍሪካኒዝምን በደንብ ካቀነቀኑት ንጉሳችን ነዋል አንዱ ናቸው እና ንግግራቸው ማንጀት አርስ ነው እና እንግዲህ እኚህን ታላቅ ንጉስ እንግዲህ የተቀበሉትን ክብር 20 ክብር ዶክተር ምን ከየት የሚለውን ቶሎ ለማየት እንሞክራለን ለዛሬ
የመጀመሪያው ግንቦት 20 ቀን 1946 ዓ.ም ከ ሃርቫርድ ዩኒቨርሲቲ በህግ የክብር ዶክተር ዲግሪ ተቀበሉ። ግንቦት 25 ቀን 1946 ከኮሎምቢያ ዩኒቨርሲቲ በህግ የክብር ዶክተሬት። ግንቦት 28 ቀን 1946 ከሞንትሪያል ዩኒቨርሲቲ የክብር ዶክተሬት። ግንቦት 30 ቀን 1946 በኢትዮጵያ አቆጣጠር ነው እየተቀስኳቸው ያሉት በሙሉ፣ ከሚችጋን ዩኒቨርሲቲ የህግ የክብር ዶክተሬት። ግንቦት 1946 ዓመተ ምህረት ከማክ ጊል ዩኒቨርሲቲ ህግ የክብር ዶክተሬት። ሐምሌ 16 ቀን የተወለዱበት ነው እንደ 16 ሐምሌ 16 ቀን 1946 ከኬምብሪጅ ዩኒቨርሲቲ የህግ የክብር ዶክተሬት። ሐምሌ 29 ቀን 1946 ከአቴና ብሔራዊና ካፓዲስትሪን ዩኒቨርሲቲ በፍልስፍና የክብር ዶክተሬት። 1946 አሁንም አትላንታ ጆርጂያ ከሚገኘው ሞርሃውስ ኮሌጅ የህግ የክብር ዶክተሬት ዲግሪ። በካቦን ዩኒቨርሲቲ በእርሻ የክብር ዶክተሬት ዲግሪ አግኝቷል። እንዲሁም ህዳር 4 ቀን 1949 በፕራግ ከቻርልስ ዩኒቨርሲቲ በህግ ዶክተሬት ዲግሪ አግኝቷል። ከላይቤሪያ ዩኒቨርሲቲ አግኝቷል። ከጆርጂያ ታውን ዩኒቨርሲቲ በስነ ጽሁፍ የክብር ዶክተሬት አግኝቷል። ከሩማኒያም እንዲሁ ዩኒቨርሲቲ የህግ ክብር ዶክተሬት ዲግሪ አግኝቷል። ከሊባኖስ ዩኒቨርሲቲ አገሪቱ ፕሬዚዳንት ቻርለስ ሄሉ ባሉበት የክብር ዶክተሬት። ከታይላንድ ዩኒቨርሲቲ የህግ የክብር ዶክተሬት። እንዲሁም ከምዕራብ አውስትራሊያ ዩኒቨርሲቲ በህግ የክብር ዶክተሬት። የመጨረሻው ከደቡብ ኮሪያ ዩኒቨርሲቲ የህግ ዶክተሬት ዲግሪ ተቀብለዋል ማለት ነው። ይበል ነው እንግዲህ ስንቶቻችን ይህንን እንደምናቅ እንጃ። እንግዲህ ክብራትና ክብራን አድማጮቻችን የነበረን ቆይታ እንግዲህ በዚሁ ጨርሰናል። ፕሮግራሙን እየመራው እኔ ዛሬውን አለማየሁ እና ትግስ በአኔ አብረናችሁ ቆየን። እስከ ሳምንት መልካም ሳምንት፣ መልካም ቆይታ።